السلام عليكم ورحمة الله وبركاته. የተከበራችሁ የሃር ሚዲያ ተመልካቾቻችን እንደምንላችኋል እንደምን አጭታችኋል እና ሊላሂ ወኢና ኢለይሂ ራጂዑን ታላቁ ዓሊም ሼክ መሐመድ ሐማድ የዳኒ ዩሳኒ የልጅ ልጅ የሆኑት ዓሊም በትላንትናው ዕለት ወደ አኺራ መሄዳቸውን በሃር ሚዲያ የሶሻል ሚዲያ ገጾቻችን መዘገባችን ይታወቃል። እኚህ ታላቅ ዓሊም በጣም በርካታ ስራዎችን ለማህበረሰቡ እየሰሩ ለዲን እስላም ብዙ የለፉ ታላቅ ዓሊማችን ናቸው። አላህ ሱብሃነሁ ወተዓላ ጀነተል ፊርደውስን እንዲወፍቃቸው ዱዓችን ነው። እኚህ ዓሊም ማን ነበሩ የሚለውን ሊያካፍሉን በአሁኑ ጊዜ መስመር ላይ ሼክ ዓሊ መስመር ላይ ይገኛሉ። ሼክ ዓሊ እንደዚሁ ካሉን ተላላቅ ዓሊሞቻችን መካከል ናቸው። በአሁኑ ጊዜ ጅጅጋ ከተማ ይገኛሉ። እንዲሁም ሃር ሚዲያ የፌስቡክ ገጻችን ላይ የቁርአን ተፍሲር ፕሮግራማቸው ላይ በርካቶች ታውቋቸዋላችሁ። ኢንሻአላህ ከእሳቸው ጋር ቆይታ እናደርጋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ ሼክ ዓሊ። وعليكم السلام ورحمه الله وبركاته عبد الرحيم جزاكم الله خير تقدر كيا مسكناله እንግዲህ እርሳቸውንም በቅርብ ታውቋቸው ነበርና በመጀመሪያ ደረጃ አላህ Subhanahu Wa Ta'ala እንዲሶብራችሁ ዱዓይንም እንዲነን መግለጽ ፈልጋለሁ። جزاك الله خيرا مرحبا ወደ አኺራ ሄዱት ያጣናቸው ሼክ መሐመድ ሐማድ ማን ነበሩ የሚለውን እስኪ ይግለጹልን። بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه إنا لله وإنا إليه راجعون أعظم الله أجرنا مش محمد حماد بلو مالت مدينة دانا وبوردا قرى ورك أغامسا مبالبوتا تولد ويادقوناتشو كاباتاتشو كشيخ محمد أمين أغامسا يتولدوناتشو ናታቸው ዞብል ወረብርቃ ዘምዘም መድሪስ ይባላሉ። በጣም የዑለማ ቤት ነው። ዳኒ ዩሳኒም ያው እነሻ ገምሳባት ዳኒ ዩሳኒ ናቸው። እናታቸውም ዘምዘም መድሪስ ይባላሉ። ሐጅ አህመድ ዑመር ወልደውላቸዋል። ከሐጅ አህመድ ዑመርም ወልደዋል። ከሻህ ገምሳም እናታቸው ሸህ መሐመድ ሐማድን ሸህ መሐመድ ሰጃን ሸሪፋ ሐጅ መዲና አልሙነወራ ትገኛለች። ሸሪፋ ሐጅ ትባላለች። ሶስት በተከታታይ ወልደዋል። ሌላም ደግሞ ከአፋር ከሸህ መሐመድ አሚን ትጃኒ የሚባሉ ዘር፣ ከዛ ከአፋር መሊሃ ነሲባ ሸህ መሐመድ ነሲብ የሚባሉ ሶስት ወልደዋል። ስድስት ልጆች አሉ። አሁን ሸህ መሐመድ ሐማድ በኩል ልጃቸው ወደ አኺራ እስከሄዱበት ድረስ መስጊድ በማሰራት መዲና ዳናን መስጊድ በዘመናዊ መልኩ ግራውንድ ፕላስ ዋን አሰርተው ቁርአን ሲያስቀሩና ዳዕዋ ዑለማዎችን በመጋበዝ በሆነ አጋጣሚ ዳዕዋን ያጧጧፉና የቁርአን ሰው፣ የእዕቲካፍ ሰው፣ የመስጊድ ሰው፣ የሰደቃ ሰው ነበሩ እና የቅርብ ጓደኛዬም ነበሩ እና አሉ የምንላቸው በጣም በጣም አንገብጋቢ ወንድማችን ነበሩ። አላህ ጀነተል ፊርደውስን ይወፍቃቸው ነው የምንለው። እንደው እርሳቸው የዕልም ደረጃቸው ምን ይመስል ነበር? እንዲሁም ማህበረሰቡን በማስተማር በኩል የነበራቸው ሚና ምን ይመስል ነበር? ወላሂ የዕልም ደረጃቸው በሚያውቁት ሙሉ ለሙሉ ይሰራሉ ብዬ አምናለሁ። ሀታ ሱቢ ሰግደው ሰው ሁላ ሱቢ ሰግዶ ይተኛ። እሳቸው ሶላተል ኢሽራቅ ሰግደው ነው የሚወጡት ከመስጊድ። ሱቢ ጀምዓ ሰገዱ ቁጭ ነው የሚሉት። አዝካሩ ሰባህ ወልመሳ ጨርሰው ፀሐይ ወጥቶ አድሃ ወይም ሰላት አልኢሽራቅን ሰግደው ይወጣሉ። በሚያውቁት ልክ በዕልማቸው ሙሉ ለሙሉ ይሰራሉ። ኪታብ ያለውን ይሰራሉ። ኪታብ የከለከለውን ይከለከላሉ። ደረሶች ቁርአን የሚቀሩትን በቃ ምን ልበለ በቃ በጣም ይሸልማሉ፣ ያወዳድራሉ። አባታቸው ሲሞቱ የቲም አሳዳጊ ነበሩ። የበኩር ልጅ እንደመሆናቸው መጠን ሸህ መሐመድ ሐማድ ብዙ ወደ ውጭ ሀገርም ሆነ ሀገር ውስጥ ብዙ ሂደው ቅርአት የመቅራት እድል አላገኘሁም አሉኝ ለእኔ። እኔ አባቴ 83 አካባቢ ረሂመሁላህ ሸህ አሚን የአባታቸው ደረሳ ነበሩ። አባቴ ሲሞቱ ለእኔ ምክር ሰጡኝ። እኔ ያው እናቴም በሰባት ዓመቴ ስለሞቱ አሚናት አሊ አባቴ አሚኑ ኑሪ ሲሞቱ ጨነቀኝና ትንሽ ግር አለኝና ና ብለው ሻል ሰጡኝ። ኩታ ወይም ምርቦ ሰጡኝ። በወሎኛ ቋንቋ ጋቢ ሳይሆን ነጠላዋን
እኔ አባቴ ሞተውብኝ የቲም አሳዳጊ ሁኜ ብዙ ሰፈር የመሄድ እድል አልነበረኝም። ሀሪማ ጠባቂ፣ መስጊድ ጠባቂ ሁኜ አደግኩኝ። አንተ በል ሂድ አሉኝ። እስካሁን ድረስ አልሐምዱሊላህ ሰፈር ነው ያለሁት ብዬ ነው የማስበው። እና ሼህ መሐመድ ሄደው አንተ ብትሄድ ቂርአት ያለው ዲፓርትመንት ምንድን ነው ብለው ጠይቆ ይጀምሩብሃል። ሶርፍ ይመጣ ከሶርፍ ያቀርቆበታል። ነህው ይዞ ይመጣ ነህው ይቀራሉ። ተፍሲር ተፍሲር ይቀራሉ። ለዕልም ያላቸው ጉጉትና ፍላጎት በጣም የሞቀ የደመቀ በጣም የዕልም ፍላጎታቸው የዑለማ ማክበራቸው ወደር የለውም። የሸሁ ሁላ ልጅ ያው ታውቃለህ፣ በየሀሪማው ቀዝቅዞ ተቸልሶበት ቅዝቃዜ በረዶ ገብቶበት ሀሪማው። የእሳቸው ሀሪማ ግን አልባብ አልባብ ነበር የሚሸተው፣ የዑለማው የቁርአኑ የዚክሩ። ሀታ አሁን አንዳንድ ጊዜ መውሊድ ሲደረግ አልፎ አልፎ ያው በሰሜን ወሎ እንደሚደረገው ታውቀዋለህ፣ በዳና በጋምሳ መውሊድ ኪታብ የሚቀራ ምናምን አያመጡ። ሸህ ሂዝቡላህ መሐመድ አሚንን አስመጣሁላቸው። ዳዕዋው እስከ 7 ሰዓት አንድ ነገር ሳይባል ቀጠለ ማለት ነው። ቀጣይም አምጣልኝ ሸህ ሂዝቡላህ መሐመድ አሚን አሉኝ። ወሰድኩላቸው። እኔ በሆነ ምክንያት አሞ የነበር ቀረውኝ እና ሌሎችም ዑለማዎች መሐመድ አወል ጋር ያላቸው ግንኙነት ተወው። ኪታቡ እንደተጠበቀ ፈቱል መሳሊክ ወደ ሸህ መሐመድ ሐማድ ነበረ የተላከው እና የዑለማ የፍቅር የዑለማ ፍቅር፣ የዕልም ፍቅር፣ የቁርአን ፍቅር ረመዳን 12 ጊዜ ያኸትማሉ። ሚኒማሙን ነው የምነግርህ። እና ሸህ መሐመድ ሐማድ አንድ ሰው አልነበሩም፣ የመስጊድ ልጅ ናቸው። ኢብኑል መስጂድ ወረጁሉን ቀልቡሁ መዐለቁን ቢልመሳጅድ ያለው ከሰው ላይ ያርፍ ነበረ እና ይህን ያህል ነበረ። እና ዕልማቸው አቅላቸው በጣም ከባድ ነበረ፣ በጣም ከባድ ነበረ። እሳቸው ጋር አቅላቸው ለመቀለድ በጣም ትልቅ አቅል ነበራቸው፣ ትልቅ አቅል። መስጊዱን በራሳቸው ዲዛይን ነው የሚያሰሩት። መሐንዲስ ናቸው፣ ገበሬ ናቸው። ዘካ ሲተጠንቅቀው ነው ለሚስኪን። ትምህርት ቤት ሰርተዋል ለሀገሩ መሀይም ሆኖ እንዳይቀር ብለው እና መዲና ዲያና ራሱ አጋምሳ በወረዳው በዞኑ እውቅና ሰጥተውታል። የቱሪስት ቱሪዝም ማኔጅመንት አስይዘውታል ማለት ነው። በወረዳው በዞኑ ብለው ተሯሩጠው ዲያና ሳይሆን እዛ እነሱ ሂደው በጣም ዘመናዊም ሰው ነበሩ። እንደ አባታቸው ሸህ መሐመድ አሚን ጉራ ረሒመሁላህ በግራ እጅ አማርኛ ይጽፋሉ፣ በቀኝ እጅ አረብኛ ይጽፉ ነበረ። ያው ጃንሆይ ድረስ ተከራክረው ነው በመዲና መስጊድ መዲና ዳናን መስጊድ እምቢ ብለዋቸው፣ የማይጨው የመቀሌው እምቢ ብሏቸው ሸህ መሐመድ አሚን አጋምሳ አማርኛ ጽፈው ጃንሆይ ቤተ መንግስት አብሬ ገብቻለሁ ብለውኛል። ለእኔ ሸህ መሐመድ ሐማድ ረሒመሁላህ ከብዙ በጥቂቱ ይህን ይመስላል። ማሻአላህ እንግዲህ እሳቸው በተለይ ከመስጊድ ጋር ያላቸው ፍቅር በጣም የተለየ እንደነበር ወንድም ጆሃር ያሲን ለእኔም ሲያጫውት ነበር። አዲስ አበባ ቤተሰብ ዚያራ እንኳን ለተለያየ ጉዳይ አዲስ አበባ የሚሄዱበት ጊዜ እንኳን ቤተሰባቸውን ዘመድ ቤት አሳርፈው እርሳቸው ግን ከመስጊድ አካባቢ ተነጥዬ ማደር አልችልም በማለት አንዋር መስጊድ አጠገብ መሐመድ አወል ሆቴል የሚለው እዛ አርፈው እዛ እንደወሰዳቸው ጭምር አጫውቶኛል። በተለይም ደግሞ የተቀኝነት አላህን በመፍራት በኩል የነበራቸውም ወደር እንደሌለው ገልጸውልኛል። እንግዲህ አሊም በሞት አጥተናቸዋል። በተለይ እንዲህ ያሉ አሊሞችን ታሪካቸውን ከመሰነድ እንዲሁም በአግባቡ እንክብካቤ ከማድረግም አንጻር በተለይ ትልቅ ክፍተት አለብን እንደ ኢትዮጵያውያን ሙስሊሞች። በቅርብ ሳቸውን በተመለከተ እንደሰማሁት ካለፉ በኋላ የተወሰነም አሟቸው እንደነበረ ማህበረሰብን አላስቸግርም ብለው እንደዛ እንደሆኑ ጭምር ነው የሰማሁት። ለኩላዲ ጋር የተገናኘ እንደሆነ ነው የሰማሁት ነገረኝ። እና በተለይ ዑለማዎች በሀያት እያሉ ከመንከባከብ አንጻር ከሙስሊሙ ማህበረሰብ ምን ይጠበቃል? ዑለሞችን ከመንከባከብ እንዲሁም ለዑለሞች ሕክምና በሚያስፈልግበት ጊዜ እንደው ሰው ፊት ሳይቆሙ የሚረዱበትን መንገድ ከመፍጠር አንጻር አሁንም የተለያዩ ዑለሞች በተለያየ ጊዜ ይታመማሉ። አደባባይ ላይ ህዝብ ፊት ነው የሚወጣው። እንዲሁም ደግሞ ከነሱ የሚያስፈልገውንም ትምህርት ማህበረሰቡ ተጠቃሚ እንዲሆን ከማድረግ አንጻር ምናልባት ከእሳቸው ህይወት ጋር አያይዛችሁ ይህንን ኢንሻላ ሀሳብ ሰጡ። ጀዛከላህ ኸይራ አብዱራሂም፣ ትልቅ በጣም ትልቅ ጥያቄ ነው የጠየቀኝ። በጣም ጠቃሚ ነው፣ በተለይ ለኢትዮጵያ ለነጋዴው አባላት በጣም ትልቅ እንትን ነው ለማስተላለፍ እኛም እንሞክራለን። አሁን ዋናው ነገር እሳቸው አልሐምዱሊላህ ረቢል ዓለሚን ካነ ሙቅተኒዓን ካነ ራዲየን ቢማ ቀሰመ ላሁ ለህ አላህ በቀበበት በጣም ጠፈፍ ያሉ የዲን
ገበሬ ነበሩ፣ ምረኛ ገበሬ ነበሩ። አንድ ቀን ከሰው ሀጃ ጠይቀው አያውቁም፣ አላህም አሳጥቷቸው አያውቁም። በተለይ አኼር አኼር ላይ ያው ቤት እንደሰራላቸው አንድ እንትና ነበር፣ ዑመር አህመድ የሚባል ታውቀው ይሆናል። የአባታቸው ተራ ነው፣ ሰራላቸው። እዛ ወልዲያ ይመላለሱ ነበር፣ እርሻ አላቸው። ጠፈፍ ያሉ ማሻአላህ። ችግርን አባታቸው ችግሩን የጨርሸላችኋለሁ ከአሁን በኋላ እናንተ አትቸገሩም ብለዋቸዋል። አባታቸው ብቻ መስጊዱን ያዙ ሀሬማው እንዳለቁ ብለዋቸዋል። ወስያ አላቸው አባታቸው። በዚያ ወስያ መሰረት የአባታቸው ዱዓ አደርሷቸዋል ብዬ አስባለሁ። ሙቅተኒዕ ነበሩ። ከፋፍ በእጃቸው ነው፣ አፋፍ በእጃቸው ነው። መልክ አለ፣ ዒልም አለ፣ መወለድ አለ። አንድ ቀን ወርዶ አያውቁም። ሽ መሐመድ አህመድ ከስሞ በላይ ናቸው። ያው በሽታው ነበረ። እንደዚህ ሁኑ ስሏቸው፣ አይ እኔ ረመዳንም አፍጥሩ አላፈጥርም፣ ቀጥታ በዚያቸው እርፉን እንደያዝኩ ትቀጥላሉ አሉ። ያው ለህልፈተ ህይወት ያደርሳን ብለን ሁላችንም አልገመትን ነበር። ያው በሽታው እንዳለ ሆኖ ያው ቤት ውስጥ እንደዋወል ነበር። እኔ ጋር ልጅየውም ያገናኘኝ ነበረ። መሐመድ ሻሚል ሐፊዘሁላህ አላሁን አዲስ አበባ ስራ ነበር። ስራውን ጥቶ ነው ወደ እሳቸው ሄደው እና ሌላ እንደ ጠቅለል ባለመልኩ ስናየው የኢትዮጵያ ዑለማ ትንሽ ችግር ውስጥ ነው ያለው ብዬ ነው የማስበው። በተለይ መቼ ነው የሚዋጣው? ከሞቱ በኋላ፣ ከታመመ በኋላ እና ሁልጊዜ ችግር ውስጥ ነው ያሉት ዑለማዎች። እንዲከድሙ ሳይሆን እንዲከደሙ ነው አልቃዲር ጁርጃኒ እንደተናገሩት። ላኪን ልኡክደማ እኔ መንደር ለመንደር እየሄድኩ ሰደቃ ሰላይ እንዲሆን አይደለም። ይህን ዕልም ደረቁ ነዶብኝ እርጥቡ ጢሶብኝ ያገኘሁት መንደር ለመንደር ሂጄ ሰደቃ እንዲሰልል የክብር አንገት ሸንጎበት እንዲያሻ አይደለም። እነሱ ካለሁበት የዕልምን ደረጃ አውቀው እንዲኸድሙ እንጂ ዕልምን እንዲኸድሙ እንጂ ዕልም መንደር ለመንደር ሂዶ ቀሪአ ሌላ አይደለም ብለዋል። ቃድር ድርጃኒ ቃል ቀሲደቱ ሚዚያ ባለፈውን የማቅርቸዋለሁ አቡ ጦልሃ ለቆታል። እና ዑለማዎች አሁን ወደ ዱባይ እየሄዱ ነው። አዲስ አበባ እኔ ጓደኞች አለ ዱባይ ሄደ እየሄደ ነው። ሀልቀው እየተራበ የገጠሩ እየፈለሰ አሁን የኢትዮጵያ የዕልም ማዕከል ማንም ቴክኖሎጂ ከከተማ ወደ ገጠር ነው ታውቃለህ አይደል? ቴክኖሎጂ ከከተማ ወደ ገጠር ነው የሚሄደው አይደል? ግን የኢትዮጵያ ዕልም ግን ከገጠር ወደ ከተማ ነው የሚፈሰው። ያ ምንጩ ሀቢታቱ እየደረቀ ነው አሁን በባህር ጉዞ በአንዳንድ ምክንያቶች በድርቅ በጦርነት የገጠር ሀሪማዎች እየኮሰሱ ነው። ከዛ የት ይሄዳል ሰው? ትላልቁ ከተማ ይሄዳል። ከተማ ሄዶ ቁጭ ብሎ የጋ ማብሪያት ነው ያለው። ከዛ የሚቀራበት የለም። ያው አንዳንድ ደግሞ አላህ ጣ ያለው የተድርስ ያቀራል። ግን ነጋዴዎች ኃላፊነታቸውን ተዋተዋን ብዬ አላስብም። በተለይ ቢዝነስማን የሆኑ ሰዎች ዑለማአን አድነው አነፍንፈው ይህ ሁሉ ቢሰራ ክፍተቱ አይፈጠርም ነበር። ዑለማውም ደረሳውም ባለው ይቀመጥ ነበረ። እና መናበብ ላይ ችግር አለ ብዬ አውቃለሁ። አራምባና ቆቦ ሆኖ እንዳለ ነው የምረዳው ነገሩ፣ ክፍተት እንዳለ ነው የምረዳኝ። እናንተ ብዙ ጊዜ ያው ትሰሩታላችሁ ስራውን። በእርግጥ ጀዛኩም ላ ኸይራ መርሓባ ጀዛኩም ላ ኸይራ። እናመሰግናለን ሼክ አሊ። እንሻላ በመጨረሻም የሚያስተላልፉት የሚጨምሩት ነገር ካለ እንሻላ እድል ልስጥ። ጀዛከላ ኸይራ። ያው የማስተላልፈው ነገር ቢኖረኝ ሳሉ መጠየቅ ጥሩ ነው። በተለይ ዑለማዎችን መደገፍ ያስፈልጋል። በተለይ በጣም ችግር ቦታዎች አሉ፣ ወደ ገጠሩ ወደ ወሎ እዛ አካባቢ ብዙ እንቁ የሆኑ ሸኾች ከሞቱ በኋላ እንጂ ደረጃቸው የማይታወቁ አሉ። እነዛን እየሄዱ አህለል ኸይሮች ቢደጉሙ ካስሚያ የሚባል አሁን ማእቷን መሰለኝ ያው በቂ ስራ ነው ላይሆን ይችላል። ጅማሬ አለ። ጅማሮ የሚደገፍ እና የሚበረታታ ነው ብዬ አስባለሁ። አንዳንድ ባህሪማዎችን ሄዶ የመዘየር ልክ እናንተ እንደምታደርጉት ጀዛኩሙላህ ኸይራ ጥሩ ነው ብዬ አምናለሁ። ሌላው የድዕዋውን ዘርፍ በየቦታው እየሄዱ ኪታብ የሌላቸውን ኪታብ በመግዛት ልብስ የሌላቸውን ልብስ በመግዛት ዑለማዎችን እያሰባሰቡ ማስተዋወቅና እንደዚሁ ቀድራቸውን ተዕሊፋታቸውን መዘርጋት ሳሉ ነው እንጂ ከሞቱ በኋላ ዋኔ ዋኔ እንደማይጠቅም ነው። የመጨረሻ አላመሰግን የሚወደው ሀሩን ሚዲያ የሚያደርገው መውጣት መውረድ ዲንን ለመከደም ይበል የሚያሰኝና ጀዛከላሁ ኸይራ የሚያሰኝ ነው። ለሁላችሁም ለአንተም ለሜምበር ሚዲያው ጀዛኩሙላሁ ኸይራ። አላህ ከክፉ ነገር ይጠብቃችሁ። ምክንያቱም የያዛችሁን ነገር ሚዲያ ማለት ዛሬ ትልቁ አልዓቅሉል ሙደቢር ሚዲያ ነው። የሚቀይረውም የሚያስተካክለውም የሚያበላሸውም ሁለት አንድ ሰይፍ ነው፣ በሁለቱም የሚቆርጥ ስለሆነ
እናንተ በኸይሩ እየተጠቀማችሁበት ስለሆነ ሀያታችሁን አላህ ያርዝመው። ስኬታችሁ፣ ግባችሁ፣ ጎላችሁ ላይ ቀጥታ የሚሳካላችሁ ጎል መድረስ ግባችሁ የሚሳካላችሁ አላህ ያድርጋችሁ። አላህ ይጠብቃችሁ፣ አድማሳችሁ ይስፋ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ጀዛኩሙላህ ከእጅ ጋር ግን እናመሰግናለን ሼክ አሊ። እርስዎንም አላህ ስብሃነ ወተዓላ ይጠብቃችሁ፣ አላህ ያቆያችሁ። በነገራችን ላይ ሼክ አሊ የሚያስተላልፉት የቁርአን ተፍሲር በሀር ሚዲያ የፌስቡክ ፔጅ ላይ ይተላለፋል። ኢንሻላህ እንድትከታተሉ በዚሁ አጋጣሚ የምንጋብዛቸው ናል። በጣም በርካቶች አንድ ቀን ሲቋረጥ እንኳን መጥተው የሚጠይቁን በርካቶች ናቸው። እጅግ አድርገን እናመሰግናለን። እንዲሁም ደግሞ የሼክ አሊን ፕሮግራም በማስተላለፍ ይሄ የዛሬውን ቆይታ እንድናደርግ በቴክኒክ ስራዎች ሁልጊዜ የሚያግዘንን አቡ ጦልሃን እጅግ አድርገን እናመሰግናለን። በጅግጅጋ የሚገኙ የአልበረካ ጀማዎችም በዳዕዋው እንቅስቃሴ ላይ በተለያዩ ማህበራዊ ጉዳዮች ሰፊ እንቅስቃሴ እያደረጉ ያሉ መመስገን ያለባቸው ናቸው። ኢንሻላህ ዑለሞችን በተመለከተ የምናደርገውን ጥረትና እንቅስቃሴ አጠናክረን የምንቀጥል ይሆናል። ሼክ አሊ ለነበረን ቆይታ እጅግ አድርገን እናመሰግናለን። ምናልባት ኢንሻላህ በቀጣይ ጊዜ በተለይ በሀያት ያሉ ማህበረሰብ ወደም ሊያውቃቸው የሚገቡ አንድ ያንቱ ሼክም አሉ። ሼክ መሐመድ አወል እንደተመለከተ በቀጣይ እንድንገናኝና ስለእርሳቸው በሰፊው ቆይታ እንድናደርግ በዚሁ አጋጣሚ አደራ ማለት እወዳለሁኝ። ኢንሻላህ ወጀዛከላሁ ኸይራ። ኢንሻላህ መርሐባ። የተከበራችሁና የተወደዳችሁ ተመልካቾቻችን ቀደም ሲል የተከታተላችሁት ወደ አኽራ የሄዱትን ሼክ መሐመድ ሐማድን አስመልክቶ ያጠናቀርነውን አጠር ያለ መሰናዶ ነበረ። አላህ ሱብሓነሁ ወተዓላ ጀነተል ፊርደውስን እንዲወፍቃቸው በዱዓ አስታውሷቸው ለማለት እንወዳለን። የእርሳቸው የቀብር ስነስርዓት በሲሞቱን እንኳን ጀናዛዬን ሌላ ቦታ መውሰድ እንዳይንገላታ እዛው ባለሁበት ቅበሩኝ ብሎ ወልዲያ ከተማ ላይ በትላንትና ሁለት ታላላቅ አሊሞች በተገኙበት ተቀብረዋል። ሲሞቱ እንኳን ጭምር ለማህበረሰቡ መልእክት አስተላልፈው ነው የሞቱት። ቀብራቸው ስነስርዓትን በራሱ እጅግ የሚያስተምር እና እስከ መጨረሻው ሀያታቸው ድረስ የረሱል ሰለላሁ ዐለይሂ ወሰለምን ሱና ሀይ በማድረግ ሲታገሉ የነበሩ አሊም ናቸው። አላህ ስብሃነ ወተዓላ ጀነተል ፊርደውስን እንዲወፍቃቸው ዱዓችን ነው፣ ምኞታችን ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሃሩን ሚዲያ